በዚህ ሰዓት ሰበር የተባለ መረጃ ተሰምቷል። የመሬት መንቀጥቀጥ ነበር ያለው። የት አካባቢ እንዳለን የት ክልል እንዳለን ደግሞ ምን እንደ ይሄ ትናንትና ከለቀቁት ቪዲዮ በኋላ አሁን የሰራውላችሁ ቪዲዮ ነው። እንደምታዩት ቡልጋሪያ አፍሪካ ዩኒየን ያሉ መንገዶች እንዳለ አፓርትመንቶች እንዳለ እየተንቀጠቀጡ ነው ያሉት። ከፍተኛ የተባለው መሬት መንቀጥቀጥ አሁን ከደቂቃዎች በፊት በኢትዮጵያ ተከስቷል። ባለፉት 24 ሰዓት ውስጥ ከ10 በላይ መሬት መንቀጥቀጥ በኢትዮጵያ ውስጥ ሲከሰት ታዲያ ይህ መሬት መንቀጥቀጥ እንዲሁ ከዘለቀ በሀገራችን የሚገኙ እነዚህ ክፍሎች ላይ ስጋትን ይጥላል። ከላይ ከመቀለ ጀምሮ ወልዲያ፣ ደሴን እያካተተ የሚመጣው በአዲስ አበባ አድርጎ እስከ 40 ምንጭ የሚዘልቀው ደጋማ ሀገሪቱ ክፍልን እንዲሁም ደግሞ ስንሻገር ከድሬዳዋ ጀምሮ ጎባን ባሌን ያጠቃልላል። ታዲያ በዚህ አካባቢ የምትገኙ ሰዎች የመሬት መንቀጥቀጥ ድንገተኛ ስለሆነ ቅጽበታዊ መቼ እንደሚፈጠር መቼስ እንደሚቆም የማይታወቅ ክስተት ስለ እነዚህን ጥንቃቄዎች ማድረግ ይገባቸዋል። በመሆኑ ሳንዘናጋ ፈጣሪያችንን ከክፉ ሁሉ ነገር እንዲጠብቀን እየተማጸንን ሳንደናገጥ ንቁ ሆነን ጥንቃቄ እርምጃዎችን ለመተግበር በከፍተኛ ተጠንቀቅ ላይ መሆን ይገባናል።